ጤና ይስጥልኝ ሰብለኔ ዛሬ መጣሁት ሚጥሚጣ እንዴት እንደሚሰራ ለማሳየት ነው። የሚያስፈልጉን ነገሮች የሚጥሚጣ ቃሪያ ወይም የሚጥሚጣ በርበሬ፣ ጨው፣ ኮረሪማና ድንብላል ነው። ግማሽ ሲኒ ኮረሪማ፣ አንድ ሾርባ ማንኪያ ድንብላል፣ 1/3 ሲኒ ጨው፣ 170 ግራም ሚጥሚጣ ነው። ሚጥሚጣው ደርቆ በደንብ የተዘጋጀ ነው እና ይሄንን አንድ ላይ እንሰበስብና ብሌንደር ውስጥ ወይም ፉድ ፕሮሰሰር ውስጥ አድርገን እናደቀዋለን። ማድቀቅ ሳይሆን መሸክሸክ ነው የሚሆነው አሁን፣ ምክንያቱም በፉድ ፕሮሰሰር በጣም ማድቀቅ አይቻልም። ሚጥሚጣ ደቃቅ ነው። አሁን ይሄንን እያረኩኝ በሙሉ ሸክሽኬ ጨርሳለሁ። አሁን ሸክሽኬ ከጨረስኩ በኋላ የሚቀጥለው ስቴፕ የቡና መፍጫ ላይ ወይንም የቅመም መፍጫ ላይ መፍጨት ነው። የኔ የቅመምም የቡናም ይሆናል። እና ስትፈጩት በጣም ጫፍ ድረስ ሳይሆን ሞል አርጋችሁ መሆን አለበት። ምክንያቱም ትንሽ ከሆነ በደንብ አይፈጭም። ይሄን ፕሮሰሱን በመደጋገም እጨርሳለሁ። ከዛ ወንፊት ላይ እናጣራዋለን ማለት ነው። እና ወንፊቱ ጠቅጣቃ ወይንም ደግሞ ጥብቅ ያለ ስፋት የሌለው ወንፊት መሆን አለበት። አሁንም እንደገና ይሄን ፕሮሰስ በመድገም ያለኝን ሚጥሚጣ ፈጭቼ እነፋዋለሁ ማለት ነው በወንፊቴ ላይ። አሁን ጨርሼ ሳየው በጣም የደቀቀ ስላልመሰለኝ እንደገና ለሁለተኛ ጊዜ በቡና መፍጫ ፈጨዋለሁ። ከአሁን ወዲህ ወንፊት አያስፈልገኝም ማለት ነው። አሁን ሚጥሚጣውን ፈጭቼ ጨረስኩኝ። ተዘጋጅቷል። በጣም ያምራል። በጣም ቆንጆ ይሸታል። ቅመሙም የተስተካከለ ነው። ጨውም የተስተካከለ ነው። መጨመር አያስፈልግም። አሁን ይሄንን የደረቀ እቃ ላይ አስቀምጥና ፍሪጅ ውስጥ ወይም ፍሪዘር ውስጥ ቢሆን ብዙ ጊዜ ይቆይልናል። ትወዱታላችሁ። ግን ፕሮግራሜን ከመዝጋቴ በፊት መዝኜ ላሳያችሁ ፈልጋለሁ። በ170 ግራም ሚጥሚጣን የጀመርነው እና ሌላ ነገሮች ስለጨመርንበት ሚዛኑ ከፍ እንዲል ነው የምንጠብቀው። አሁን ስንመዝነው 307 ግራም ሆነ ማለት ነው። ይሄ ለብዙ ጊዜ ይሆነናል። ቅመም ስለሆነ የምንጠቀምበት ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሁሌም መውደዳችሁንና ሰብስክራይብ ማድረጋችሁን ከሌላ ሰው ጋር ሼር ማድረጋችሁን አትርሱ። በሚቀጥለው ፕሮግራም እስከምንገናኝ ደህና ሁኑ። ወዳችኋለሁ።